ብዙ ሰዎች ይህንን ፎቶ ፌስቡክ ላይ ሲያጋሩ ተመልክቻለሁ። እንዴት ነው ዊሊ ፖል እና ሳሮን አየልኝ ተለያዩ የሚባለው ነገር እውነት ነው ወይ በማለት የተለያዩ ነገሮች እየተወሩ ይገኛሉ። እርግጥ ነው ሳሮን እና ዊሊ ፖል አብረው ከታዩ ወደ አንድ ወር እንዳለፋቸው ታውቋል። እውነታው ግን ይቺ እግሩ ላይ ተቀምጣ የምትታየው ልጅ ኩዊን ፒት ባላለች አዲስ ዘፋኝ ስትሆን በዊሊ ፖል ካምፓኒ ሳልዲዶ ኢንተርናሽናል ውስጥ አዲስ የፈረመች ድምጻዊ ናት። ይህ ብዙ የተወራለትንም ፎቶ የተነሱት ለቪዲዮ ክሊፓቸው ነው። አዲስ ዘፈን አብረው ከዊሊ ፖል ጋር ሰርታለች። የዘፈኑ ርዕስም ፕሬዠር ይባላል። ትላንትና ማታ ተለቋል። ወደ 155000 ተመልካች አግኝቷል በ24 ሰዓት ውስጥ። ስለዚህ የሚወራው ነገር ፍጹም ውሸት እንደሆነ እንድታውቁ ብለን ነው ይሄንን መረጃ ቀረብንላችሁ። እስካሁን ባለን መረጃ ዊሊ ፖል እና ሳሮን አየልኝ አሁንም አብሮ እንደሆነ ታውቋል። ልጅ ባህራን ያሬድን አስመልክተን ከ20 ቀናቶች በፊት አንድ ዘገባ ሰርተን ነበር። ለማስተዋወስ ያህል ይህን ቪዲዮ ተመልክቱት። የሚድሮክ ሐላፊ የሆኑት አቶ ጀማል አህመድ ልጅ ባህራን ያሬድን ከኢትዮጵያ ውጪ ወደ ህንድ ሀገር ሂዶ እንዲታከም ሙሉን ወጪ በመሸፈናቸው ባህራን ያሬድ በአስቸኳይ ተጉዞ ህክምናውን ሲከታተል ነበር። ነገር ግን በሚያሳዝን ሁኔታ ህይወቱን ማትረፍ አልተቻለም። ቀዳሜ ለት መልካም የሆነ ቀዶ ህክምና አድርጎ እንደነበረ ቤተሰቦቹ አሳውቀው ነበር። ማቆያ ውስጥም እንደነበረና ወደ ሀገር ቤትም እናቱ ይዘው ልትመጣ ዝግጅት ላይ እንደነበሩ ታውቋል። ነገር ግን በህይወት ይኖራል ተብሎ ሲጠበቅ እዛው ህንድ ሀገር ህይወቱ አልፏል። ባህራን የአራት ወር ህፃን ነበር። የታዋቂው የጊዮርጊስ ኳስ ቡድን ደጋፊ ያሬድ ልጅ ነው። ያሬድም አባቱ ያሬድም ሀዘኑን በዚህ መልኩ ፌስቡክ ላይ ገልጿል። ልጄ በመጨረሻ ተሸነፈ። ተስፋዬ ሁሉ ጨለመ። ጉጉቴም መናቀር እግዚአብሔር የወደደውን አደረገ በማለት ይህንን ፎቶ አያይዞ ለቋል ማለት ነው። ያሬድ እንደሚታወቀው ከሚድሮክ ሐላፊ አቶ ጀማል አህመድ በፊት በጎፈንድሚ እንደዚሁም በተለያዩ ኢትዮጵያ ባንኮች ገቢዎች ተሰብስቦለት ነበር። ግን በደጋግ ኢትዮጵያውያኖች እንደ ሚድሮክ ሐላፊ አቶ ጀማል አማካኝነት በአፋጣኝ ሄዶ እንዲታከም ተሞክሮ ነበር። ፈጣሪ ሳይፈቅድ እንግዲህ ህይወቱ አልፏል። እንግዲህ እኛም በጣም አዝነናል። ፈጣሪ ለናያሬድ እንደዚሁም ለእናቱ መጽናናትን ይስጥ ነው የምንለው። ነፍሲ ማር። የኡጋንዳ፣ ታንዛኒያና ሩዋንዳ አየር መንገዶች በአፍሪካ የአየር ትራንስፖርት ገበያ የኢትዮጵያንና የኬንያን አየር መንገዶችን ለመፎካከር ከፍተኛ ጥረት እያደረጉ መሆኑን ዘኢስት አፍሪካ ጋዜጣ አስነብቧል። የኡጋንዳና ታንዛኒያ አየር መንገዶች ከግዙፎቹ ቦይንግ እና ኤርባስ ኩባንያዎች መለዋወጫዎችንና አዳዲስ አውሮፕላኖችን ለመግዛት ሰሞኑን ስምምነት የፈጸሙ ሲሆን በተለይ የታንዛኒያ አየር መንገድ ከቦይንግ ኩባንያ 2 ቦይንግ 737 ማክስ 8 እና 1 787 ድሪም ላይነር አውሮፕላኖችን ለመግዛት ውል ፈርሟል። የሩዋንዳ አየር መንገድ በበኩሉ በተለይ በአፍሪካ የአቪዬሽን ገበያ መዳረሻዎቹን ለማስፋት ከግዙፉ የኳታር አየር መንገድ ጋር ስምምነት ላይ ደርሷል ይላል። ይህንን መረጃ እንዲህ ዝም ብዬ አይደለም ያጋራዋችሁ ያለሁት። ሰሞኑን ካያችሁ ዜና ኢትዮጵያ ውስጥ ኮሜርሻል ወይ ደግሞ የንግድ አውሮፕላኖች በጦርነቱ ምክንያት ሊመቱ ይችላሉ የሚል ዜና አሜሪካ ሰርታ ነበር። እንደሚታወቀው
የኢትዮጵያ አየር መንገድ ከአፍሪካ ግንባር ቀደም ነው። ለኢትዮጵያ ደግሞ ዋንኛውን ዳይሬክት ሃርድ ከረንሲ የሚያመጣ ካምፓኒ ነው። መንግስትም እንግዲህ አሁን ባለበት ጫና ዶላር በብዛት የሚያገኘው ከዚሁ ከአየር መንገድ ነው። ስለዚህ አሁን ምን ታስቧል? ይመስለኛል የተለያዩ መረጃዎች ተነግሯቸዋል እነዚህ ኢስት አፍሪካ ላይ ያሉ ሀገራት በተለይ ኬንያና ታንዛኒያ እንደዚሁም ሩዋንዳ አሁን ምንድነው የአሜሪካ መንግስት ያደረገ ያለው? የኢትዮጵያ አየር መንገድን ለመጣል ከፍተኛ ሆና ሴራ እየሰራ ይገኛል። ይህም ሴራዎቹን እንደምታዩት ኢትዮጵያውን ያለችበትን ሁኔታ በመጠቀም የኢትዮጵያ አየር መንገድን ለማዳከም በዙሪያ ያሉ ሀገራትን የተለያዩ ብድሮች በመስጠት በዱቤ በመስጠት እነዚህን አውሮፕላኖች የነሩዋንዳን የዩጋንዳን እንደዚህ የታንዛኒያንም የሌሎችንም አየር መንገዶች ለማጠናከር ቆርጠው ተነስተዋል። ያቺ ደግሞ ሰሞኑን ደግሞ ያራገቧት መረጃ ኮሜርሻል የሆነ የንግድ አውሮፕላን ኢትዮጵያ ውስጥ በጦርነቱ ሊመታ ይችላል የሚል ዘገባ ዘግቧልና ያቺን ዘገባ ደግሞ የሚሰማ ኢትዮጵያ አየር መንገድን የሚጠቀም አፍሪካዊም ሆነ የውጭ ዓለም ህብረተሰብ እነዚህ መረጃዎች ሲመለከት ይፈራል። ራሱ ለሴኩሪቲ ያስባል። ስለዚህ አማራጮችን ይጠቀማል። የኢትዮጵያ አየር መንገድ በጣም ትልቅ ገበያና ትልቅ ማርኬት ስለያዘ በምን መልኩ ይሄን ማርኬት ወደ ሌላው ሀገር ወይ ደግሞ የአሜሪካን ፖሊሲ የሚደግፉ ወይ ደግሞ የአሜሪካ ቀንደኛ ተላላኪ የሆኑትን እንደነ ኬንያ አይነት ሀገራት በዚህ መልኩ በመርዳት የኢትዮጵያ አየር መንገድን ያለውን የገበያ አፍሪካ ውስጥ በተለይ ለማሳጣት አደገኛ የሆነ ሴራ እየተሰራ ነው ያለው። በጣም የሚያሳዝን ነው። ቦይንግ ካምፓኒ አሜሪካ ካምፓኒ ነው እንደምታውቁት ከኢትዮጵያ አየር መንገድ ጋር ትልቅ የሆነ የገበያ ትስስር ያለው አውሮፕላን አምራች ነው። ነገር ግን አሁን አካሂዱ ፊቱን ወደ ሌላ ወደ እነ ታንዛኒያ ወደ እነ ኬንያ ለማዞር የቆረጠ ወይ ደግሞ ያሰበ ይመስለኛል። በጣም የሚደንቅ ሴራ ነው። ከተሳካላቸውና የነዚህን ሀገራት አየር መንገዶች ማጠናከር ከቻሉ የኢትዮጵያ አየር መንገድ ከፍተኛ ሆነ እንግዲህ የደረጃ መውረድ የትርፍ ማጣት የተለያዩ ነገሮች ሊገጥሙት ይችላሉ። ለምሳሌ ከቦይንግ ሆነ ከኤርባስ በብድር የሚገዛቸውን አውሮፕላን የመከልከልም ነገር ሊመጣ ይችላል። ያ ደግሞ በተዘዋዋሪ የሀገራችንን ኢኮኖሚ ይጎዳል ማለት ነው። ስለዚህ ሰዎች ቆርጠው ተነስተዋል። እንደው አንዳንድ ነገሮች ስለተው ሀገራችንን በጦርነትም እንደዚሁም በኢኮኖሚው አመድ ለማድረግ ቆርጠው የተነሱ ይመስለኛል። መፍትሄው እንግዲህ ጦርነቱን በአፋጣኝ ጨርሶ መስማማት ያለበት ቡድን ተስማምቶ ከአሜሪካ ጋር ያለው ነገር ያውን የተፈጠረውን መፋጠጥ ቀንሶ እንደ ድሮም ባይሆን ቢያንስ ያለውን ነገር ረገብ ማድረግ መልካም ነው ብዬ አስባለሁ። ለምን እነሱ እንኳን እኛን በጣም ትላልቅ ሀገራትን አጥፍተዋል። እነ ሶሪያ ማይት ይችላልላችሁ እነ ኢራቅን ያን ያክል ኢኮኖሚ የነበራቸውን ሀገሮች አጥፍተዋል። አይደለም እንደኛ አይነት ደሃ ሀገርና እጅግ አድርገው ሊጎዱን ያሰቡ ነው። እንግዲህ አይ ዶንት ኖ ለምን የዚህን ያህል በአንድ አመት ውስጥ ደየሩብን ቻሉ የሚለው የብዙዎቻችን ጥያቄ ነው። ለማንኛውም የኢትዮጵያ አየር መንገድ በዚህ መልኩ ለመምታት አሲረው እየሰሩ ይገኛሉ። ለሰዓቱ እንግዲህ ያዝንላችሁ መረጃዎች እነዚህን ይመስላሉ። አዲስ አውቶች ነን። ሼር ላይክ ሰብስክራይብ በማድረግ የኛ ቤተሰብ ይሁኑ። ኢትዮጵያችን ሰላም ይስፈንባት። ሀገራችን እንድድሮ ተመልሳ በፍቅር የምንኖርበት ጊዜ ይምጣ ነው የምለው። ደግሜ በሌላ መረጃ እስከማገኛችሁ ድረስ በሰላም ቆዩኝ። ኢትዮጵያችን ለዘላለም ትኖርልን።